ኔትፍሊክስ የተመሰረተው ፓብሎ ኤሚሊዮ ኢስኮባር ጋቪሪያ ከሞተ ከአራት ዓመት በኋላ በ1997 ነበር። እናም ኔትፍሊክስ ከተመሰረተ ጊዜ አንስቶ ዝናና ውዝግቦችን በመፍጠር እኩል ድርሻ ነበረው። ስለ ፓብሎ ኢስኮባርም ተመሳሳይ ነገር ሊባል ይችላል። እንደ አውሮፓውያን አቆጣጠር በ2015 በኔትፍሊክስ ናርኮስ የተባለው ድራማ ሲለቀቅ ይባሱኑ ስኬት ዝናና ውዝግቦችን መፍጠር ችሏል። ኔትፍሊክስ በፓብሎ ታሪክ ላይ ጠለቅ ያለ አመለካከትና ምርመራን በማካሄድ በብራዚላዊ ፊልም ሰሪ ሆዜ ፓዲሊያ ጥበባዊ አጻጻፍና ዳይሬክቲንግ አሪፍ ለዛ ባለው መልኩ በመቅረቡ አድናቆትን ሲቸረው ቆይቷል። ነገር ግን እንደዚህ ባለው የፖለቲካ ታሪክ ውስጥ 100% ትክክለኛውን ነገር መስራት የሚባል ነገር ሊኖር አይችልም። ምክንያቱም ለተመልካች በሚመች መልኩ የሚጨምሩትን ጨምረው የሚቀንሱትንም ቀንሰው ስለሚያቀርቡት ነው። በዚህ ቪዲዮም በናርኮስ ያልታዩና አጋኖ ያቀርቧቸውን እውነታዎችን ጨምሮ ኔትፍሊክስ ስለ ሜዳሊን ካርቴል መሪ ስለሆነው ዶን ፓብሎ ኢስኮባር ማለትም የመጀመሪያው ናርኮ ቴሮሪስትና የምንጊዜውም ሀብታም ወንጀለኛ የደበቁንን አምስት እውነታዎች እናያለን። አምስተኛ፣ የኢስኮባር ቅጂዎች። ናርኮስ እንዲበዘርዘር የቀረበበት አንዱ ምክንያት በእነዚህ ቅጂዎች ምክንያት ነው። ፓብሎ ኢስኮባር ክስተቶችን መዝግቦ በመያዝ ረገድ ትልቅ ቦታን ይሰጣል። ይህም በራሱ ሃሲንዳ ውስጥ የተከሰቱ ክስተቶችንም ያካትታል። ይህንንም በመጠቀም በኢስኮባር እና በዙሪያው ባሉ ሰዎች የዕለት ተዕለት ህይወት ውስጥ ፋሽናቸውን፣ ንግግራቸውንና እንቅስቃሴያቸውን በፊልሙ ላይ ለማምጣት እንዲጥሩ ረድቷቸዋል። ቢሆንም ግን በፊልሙ ላይ ኢስኮባር በአብዛኛውን ጊዜ ከመንግስት ጋር ባለው ጦርነት ቀጣዩን ትልቅ እርምጃ እንዴት እንደሚወስድ ተቀምጦ ሲያስብ ነው የሚታየው። እውነታው ግን ትንሽ ለየት ይላል። እንዳየነው ለዚህ ሾው እንዲህ የመርዘም ምክንያት የፓብሎ ቅጂዎች ስለሆኑ ዝም ብሎ ቁጭ የሚል ሰው እንዳልሆነ ያሳየናል። እንደውም የሜዳሊን ካርቴል ለሚዲያ በጣም ክፍት ናቸው ማለት ይቻላል። እንደ እውነታው ከሆነ ፓብሎ ታሪኩን ለመናገር የዜና ዘጋቢዎችን ለመግዛት ወይም ለመጥለፍ ወደ ኋላ የማይል ሰው ነበር። ፓብሎ በአሁን ሰዓት ቢኖር ኖሮ ትዊተርን እንደሚወደው ምንም ጥርጥር የለውም። አራተኛ፣ የቤተሰቡ አስተያየት። በእርግጥ ይህ ሊፈጠር እንደሚችል መገመት ነበረብን። እናም የቤተሰቡን አስተያየት መስማት አስፈላጊ ነገር ነው። ምክንያቱም ታሪኩ ምን ያህል እውነተኛና ምን ያህል ፓብሎ ከቤተሰቡ ጋር የነበረውን ግንኙነት በትክክል በናርኮስ ሊያንጸባርቀው ከሆነ እንድንገነዘብ ስለሚጠቅመን ነው። እና ስለዚህ ዘጋቢ ፊልም ኢስኮባሮች ምን ተሰማቸው ካላችሁ፣ የፓብሎ ወንድም በፕሮግራሙ በጣም ተናዶ ነበር። እና ናርኮስን ካያችሁት በፊልሙ ላይ የኢስኮባር ወንድም የት እንደነበር ጥያቄ ተፈጥሮባችሁ ይሆናል። ሮበርት ኢስኮባር የፓብሎ ወንድም ብቻ ሳይሆን ለካርቴሉ አካውንታንት ሆኖ በማገልገል ፓብሎ ከሞተ በኋላ ደግሞ ሊታሰር ችሏል። ሮበርት በፊልሙ ላይ ሌላ ብላክ ቢርድ የተባለ አካውንታንት ታስሮ በካርቴሉ ላይ በመመስከሩ ደስተኛ አልነበረም። በምላሹም ከእሱም ሆነ ከሌሎች የኢስኮባር ቤተሰቦች ጋር ምንም አይነት ምክክር ሳይደረግበት የራሱንና የወንድሙን ምስል ስላሳዩ $1 ቢሊዮን ካሳ ጠይቋል። ይህንን ክስ ያቀረበው ገና ናርኮስ ሲዝን 1 እንደተለቀቀ ነበር። ስለዚህ ይህን ተከትሎ ቀጣዩ ሲዝን ከመለቀቁ በፊት ታሪኩ ላይ የፈጠሩት ስህተት ካለ ከመለቀቁ በፊት እንዲገመግመውም ጠይቋል። ሌሎች የቤተሰቡ አባላትም የፓብሎን ስም በማጠልሸት በሚል ክስ ፍትህ ጠይቀዋል። እንዲሁም አሟሟቱን በተመለከተ የተናገሩት ነገር አለ። ይህንንም በሰፊው አንደኛ ደረጃ ላይ እናየዋለን። ሶስተኛ፣ የፓብሎ ኢስኮባር አስፈሪነት። ናርኮስን በመመልከት ፓብሎ ኢስኮባር ምድር ላይ ከተራመዱ በጣም አስፈሪ ሰዎች አንዱ ነው እንድትሉ ያደርጋቸዋል። ኤጀንት ስቲቭ መርፊ ከኢስኮባር በፊት የህግ አስከባሪ አባላት ከናርኮ ቴሮሪዝም ጋር ብዙም ልምድ እንዳልነበራቸው ያብራራል። ናርኮ ቴሮሪዝም በአደንዛዥ እጽ ህግ ላይ የመንግስት ፖሊሲ ላይ ተጽዕኖ ለማድረግ ኃይልን መጠቀምን ያካትታል። እንደ መርፊ አባባልም ፓብሎ የመጀመሪያው ናርኮ ቴሮሪስት ነው። እናም በፊልሙ የሽብር ተግባራቶቹ በደንብ ታይተዋል። ሌላው የሚታየው ኢስኮባር የሌሎችን ግድያ ማዘዝ ቀላል ሆኖ ያገኘው ይመስላል። ቢሆንም ግን ፓብሎ ከሰዎች ጋር ያለውን ግላዊ ግንኙነቱን ጤናማ በሆነ መልኩ የሚይዘው ሲሆን እልፍ ቢል እንኳን ግድያ ድረስ አይደርስም ማለት ይቻላል፣ ከሞንካዳና ከጋሊያኖ ግድያ በስተቀር። ፓብሎ በግላዊ ህይወቱ ላይ ከሚወዳት ሚስቱና ከልጆቹ ጋር የሚኖር በችግር የተጠመደ ሰው አድርገውን ያሳዩን። በገሃዱ ዓለም ግን ዶን ፓብሎ በየትኛውም አቅጣጫ ብታዩት እውነተኛ የአደንዛዥ እጽ ጌታ ነበር። ከቅርብ መረጃ ሰጪዎች በተገኘው መረጃ መሰረት ፓብሎ ደስ ካለው የጠላቶቹን ጉልበት በድሪ ሊበሳ ነበር። ሌላው ያልተነገረው እውነታ ፓብሎ በፊልሙ ላይ አደንዛዥ እጽን ለማዘዋወር ሰዎችን እየከፈለ ያዘዋውር ነበር። እውነታው ግን ፓብሎ ኮኬኑን ወደ ማያሚ የሚሄዱ የቤት እንስሳቶች ውስጥ በመክተት ነበር የሚያመላልሰው። አንዳንዴም ተጨማሪ ወጪ ላለማውጣት እንስሳቶቹን ይገላቸው ነበር። አስቡት፣ በጊዜው የዓለም ሰባተኛ ሀብታም ነበር። በአንድ ወቅት ኤጀንት መርፊ እና የፒኤንኤ መረጃ አቀባይ
ባንድ ፓብሎ ባዘጋጀው ድግስ ላይ አስተናጋጅ ነበር። ሰላዩ አስተናጋጅ እንደተመለከተው አንዱ ሰራተኛ የብርቃ ሲሰርቅ ተይዞ ፓብሎ ስለዚህ ነገር ሲነገረው ሰውየውን በፕላስተር እጆቹን አስሮ ወደ መዋኛው ገንዳ ይወረውረውና ለእንግዶቹ ሰራተኛው ሲሰጠን በማየት እንዲዝናኑ ጋብዟቸዋል። ሌላው በናርኮስ ያልታየው ነገር ደግሞ በመቶ የሚቆጠሩ ቤቶችን የገነቡለትን አርክቴክቸሮች በሙሉ ገሏቸዋል። የተገደሉትም አርክቴክቸሮች እንዳለ ጣሊያናዊ ነበሩ። ይህንንም ያደረገበት ምክንያት ማንም ስለ ቤቶቹ እንዳያውቅ በመጠንቀቅ ነበር። የልጅነት ጓደኞቹን ሞንካዳና የጋሊያኑ ግድያ ከተፈጸመ በኋላ እንኳን ጣታቸውን ቆርጦ ለቤተሰቦቻቸው እንደላከው ይነገራል። ይሄ ሁሉ በናርኮስ ያልተገለጹ የፓብሎ የጭካኔ መጠን ናቸው። ሁለተኛ፣ ዋግነር ሙራ ስለ ኮኬን ያለው አመለካከት። ዋግነር በናርኮስ የፓብሎ ኤስኮባርን ካራክተር በአስደናቂ ሁኔታ የምር ፓብሎን መስሎ ተጫውቶታል። ብራዚላዊው አክተር በተጫወተው ሚና የተመሰገነ ሲሆን ከትክክለኛው ፓብሎ ጋር ተመሳሳይ ገጽታ ስላላቸው ጎግል ላይ ሰርች ካረጋችሁት ሁላ ከፓብሎ ጋር አንድ ላይ የዋግነር ፎቶ ይመጣል። ሆኖም ግን የበለጠ የሚያመሳስላቸው ነገር አለ። ዋግነር ሙራ እንደ ኮኬን ያሉ ድራጎች ህጋዊ መሆን አለባቸው ብሎ ያምናል። እናም ከትወናው ውጭም ይህን ጉዳይ በቁም ነገር ይወስደዋል። ኮኬን ህጋዊ በሆነበት ዓለም ፓብሎ ኤሚሪዮ ኤስኮባር ጋቪሪያ ብልህ ነጋዴ በመባል ይታወቅ ነበር። ከምንም ተነስቶ ሀብትን በማከማቸት ለድሆች መልሶ ሰጥቷል። ወደ ቀጣዩ ዝርዝር ከማለፋችን በፊት ፊልሞችን በአጭሩ ማየት የምትፈልጉ ከሆነ ኤፒክ ሪካብ የተባለ ቻናል ስለተከፈተ ገብታችሁ ቼክ አድርጉት። ሊንኩን ደግሞ ዲስክሪፕሽን ላይ ታገኙታላችሁ። አንደኛ፣ የፓብሎ አሟሟት። ስለ ፓብሎ ኤስኮባር ታሪክ በትንሹም ቢሆን የምታውቁት ነገር ካለ ራሱን አጠፋ ከተባለ እንግዳ ነገር ነው ይመስላችሁ። በኔትፍሊክስ የተለቀቀው ናርኮስ የሚለው ፊልም ላይም በፖሊሶች እንደተገደለ አይተናል። ታዲያ እውነታው ምንድን ነው? አሁንም የምንመለከተውን መረጃዎች በንቃት ተከታተሉ እና ወዴት እንደሚያመራን እናያለን። ፓብሎ ኤስኮባር ራሱን እንዳጠፋ የሚያምኑት ቤተሰቦቹና ከሁሉም በላይ ደግሞ ልጁ ሁዋን ፓብሎ ይህን ያምናል። እንደምታውቁት ሁዋን ፓብሎ ኤስኮባር ከመሞቱ በፊት ያናገረው የመጨረሻው ሰው ነበር። እናም አባቱ የሞተው ራሱን አጥፍቶ እንደሆነ የሚያምንበት በጣም አሳማኝ መከራከሪያ አቅርቧል። እስቲ ምን እንደሚል እንመልከት። ሁዋን ፓብሎ ያነሳው የመጀመሪያው ነጥብ አባቱ ፓብሎ ሁልጊዜም ቴሌፎን ማለት ሞት እንደሆነ ይነግረው ነበር። ዶን ፓብሎ ይህን ያለበት ምክንያት ዲኢኤ፣ ሲአይኤ እና የፖሊስ መኮንኖች የካርቴሉን አባላት ቦታ ለማወቅ የአየር ሞገዶቹን እንደሚከታተሉ በደንብ ስለሚያውቅ ነው። እናም በሞተበት ቀን የፖሊስ መኮንኖች የካርቴሉን አባላት ቦታ ለማግኘት የአየር ሞገዶቹን ሲከታተሉ ነበር። ፓብሎ ኤስኮባር ሁሌ በስልክ ላይ የሚያጠፋው ጊዜ በጣም ትንሽ ነው እና ልጁም ስልክ ከመጠቀም እንዲቆጠብ ይነግረው ነበር። ሁለተኛው ነጥብ የኤስኮባር ቤተሰቦች ወደ ጀርመን እንዳይገቡ ውድቅ ተደርጎባቸው በታጣቂ ኃይሎች በተያያዘ የኮሎምቢያ ሆቴል ውስጥ እንዲቆዩ ተገደዋል። ይህ የሚያመለክተው የኤስኮባር ቤተሰቦች በሄዱበት ቦታ ሁሉ ምንም አይነት ደህንነት እንደማይኖራቸው ያሳየናል። እናም የሆቴሉ የስልክ መስመሮች ተጠልፈው ነበር። ፓብሎም ይህን እውነታ በእርግጠኝነት ያውቅ ነበር። ሶስተኛው ነጥብ ደግሞ ፓብሎ ልጁ በቁጥጥር ስር ከዋለ ራሱን እንዴት ማጥፋት እንደሚችል አስተምሮት ነበር። ሁዋን ፓብሎ አባቱ ስቃይን ለማስወገድ እና ቶሎ ለመሞት ከሁሉም የተሻለ መንገድ ወደ አፍ ሳይሆን ወደ ቀኝ ጆሮ መተኮስ እንደሆነ ነግሮታል። የፓብሎ ወንድሞችም አረጋግጠዋል። ፓብሎ በሚያሳድዱት ሰዎች መገደል ደስ የማይል ሞት ስለሆነ ራሱን ማጥፋት እንደሚመርጥ ተናግሮ ነበር። አሁን እነዚህን እውነታዎች ከግምት ውስጥ በማስገባት የፓብሎን የመጨረሻዎቹን ጊዜያት እንመልከት። ኮሎኔል ማርቲኔዝ እና ልጁ ሉቴኔንት ሂጎ ማርቲኔዝ ቦሊቫር ማንኛውንም የስልክ ሲግናል ለማግኘት የአቅጣጫ መፈለጊያ መሳሪያ እየተጠቀሙ ነው። በተመሳሳይ ጊዜ ፓብሎ ኤስኮባር ከራሱ ልጅ ሁዋን ፓብሎ ጋር በስልክ ሁዋን ፓብሎ ስለሚያውቀው ቃለ ምልልስ እያወራው ነው። ሁዋን ፓብሎ እንደተናገረው ጥሪውን ለማቋረጥ እየሞከረ ነበር፣ ነገር ግን አባቱ ፓብሎ መልሶ 7 ጊዜ ደወለለት። ይህ ነገር አደገኛ እንደሆነ ለአባቱ ተናግሯል፣ ምክንያቱም ስልካቸው መጠለፉ ስለማይቀርና በስልክ እያወሩት ስላለው ጉዳይ አስቀድሞ ስለሚያውቅ ነበር። ሁዋን ፓብሎ አባቱ ራሱን አሳልፎ በመስጠት ቤተሰቡን ከመጠየቅ ለማዳን እየሞከረ እንደሆነ ተረድቷል። ፓብሎ ስልክ ማውራቱን ሲቀጥል ሉቴኔንት ማርቲኔዝ መኪና ውስጥ ሆኖ አንቴና እንደያዘ በድንገት የኮኬን ንጉሱ ፓብሎ በመስኮት መልሶ ሲያየው አየ። ፖሊሶቹ በቂ ኃይል ካሰባሰቡ በኋላ ቤቱን ወረሩት። ያኔ ነው ፓብሎ ለልጁ አንድ እንግዳ ነገር ተፈጥሯል፣ መልሼ እደውልልሃለሁ ብሎ ስልኩን የዘጋው። ፖሊሶቹ በከፈቱት ተኩስ ጠባቂው ሊመን ተገደለ እና ፓብሎ ሰውነቱ ከመዳከሙ በፊት በጣራው ላይ ብዙ ጊዜ በጥይት ተመታ። በአስክሬን ምርመራው ላይ የፓብሎ ጭንቅላት ላይ ጥይት ተገኝቷል። የቱ ጋር እንደተመታ ገምቱ። ግምታችሁ ቀኝ ጆሮ ላይ ከሆነ አልተሳሳታችሁም። አስቡት፣ ከልደቱ አንድ ቀን በኋላ ተገኝቶ መገደሉ ምን አይነት መገጣጠም ነው ብላችሁ ታስባላችሁ? Well, I learned so much about violence that I became a man of peace, you know. ቪዲዮ ከተመቻችሁ ላይክ በማድረግ አዲስ ከሆናችሁ ደግሞ ሰብስክራይብ እና የደወል ምልክቷን መጫን አትርሱ።